የትግራይ ህዝብ ከኢትዮጵያውያን ጋር በአንድነት ሀገሩን ሊደፍሩና ለዓላዊነቱን ሊጥሱ ከመጡ የውጭ ወራሪ ኃይሎች ጋር ፊት ለፊት ገጥሞ ከፍተኛ መስዋዕትነት በመክፈል የኢትዮጵያን ዳር ድንበር በማስጠበቅ አኩሪ ታሪክና ገድል ፈጽሟል። ታሪካዊ በሆነው የአድዋ ጦርነትም የትግራይን ህዝብ የትግል ተሳትፎ ከፍተኛና የላቀ እንደነበር የዘንድሮ 126ኛ ዓመት የአድዋ በዓል በድምቀት በተከበረበት ወቅት ጽሑፋቸውን ያቀረቡ ፕሮፌሰር ክንፈ አብርሃና አቶ ጸጋ ዘአብ ካሳ ተናግረዋል። አድዋ ጦርነት እንደሚታወቀው ከዛ በፊት የነበሩት ብዙ ጦርነቶች ማሳረጊያ ነው ማለት ይቻላል። የትግራይ ህዝብ ከዛ በፊት የነበሩት ጦርነቶች ብቻ ሆኖ ነበር ሲመክት የነበረው። እነ ራስ አሉላ አባነጋ፣ እነ ባሻው ዓለም በደህንነት በኩል ከመሪነት እስከ ተራ ተዋጊነት ይህን ያህል ፐርሰንት ብሎ ማስቀመጥ አንዳንዴ ቢከብድም ወሳኝ የሆነ ሚና ነው የነበረው። የትግራይ ህዝብ ሁሉም የብሔር ብሔረሰብ ሁሉም ኢትዮጵያውያን ከዛ በፊት ጋ የትግራይ ህዝብ ብቻውን ያደርገው የነበረው ትግል እንደገና አሁን ሁሉም የኢትዮጵያ ብሔር ብሔረሰቦችና ህዝቦች ተጨምረውበት ወደ ትልቅ ድልነት ተሸጋገረ ማለት ነው። የትግራይ ህዝብ አንድነት ብቻ፣ ጀግንነት ብቻ፣ ጽናት ብቻ መክቶ ይዞት የነበረው በዛ ብቻ ልምድ ብቻ ላይ ተመስርቶ የነበረው የአርበኝነት ትግል እንደገና የሌሎች ኢትዮጵያውያን ወንድሞችም ጭምር ተጨምሮበት አድዋ ላይ የተገኘ ድል ማለት ነው ይሄ ድል። ምሁራኑ አክለውም የኢትዮጵያ ሉዓላዊነት ለማስጠበቅና ህዝቡን ከቀኝ ግዛት ነጻ ለማውጣት ብሎ መስዋዕትነት በከፈለው የትግራይ ህዝብ ላይ የጄኖሳይድ ወንጀል እየፈጸሙና ከበባ ውስጥ በማስገባት ህዝቡን በረሃብ እንዲያልቅ እያደረጉ የአድዋን በዓል ማክበራቸው የሚያሳፍርና የሚያሳዝን ነው ሲሉም ገልጸውታል። ማለት ጸረ ህዝብነት ነው። በአጠቃላይ በትግራይ ህዝብ ላይ ዘር ማጥፋት ዘመቻ እያካሄዱ ነው። ከኤርትራ ጋር ሆነው ከኢሳያስ አፈወርቂ አድዋ ላይም ጄኖሳይድ እየፈጸሙ ነው። ስለ አድዋ ለመናገር የሞራል ብቃት የሌለው ፍጡር ካለ አዳነች አበቤ ነች። ስለ አድዋ ሊጨነቁ ይችላሉ፣ ስለ አድዋ ግን ምንም ግንኙነት የላቸው። የአድዋን ህዝብ እየጨፈጨፍክ፣ የአድዋን እሴት እያሳነስክ የአድዋን ድል ማክበር ፌዝ ነው፣ ለእኔ ፌዝ ነው፣ ትርጉም የለሽ ነው። የትግራይ ህዝብ ላይ ትግራይ ህዝብ ከኢትዮጵያ ለመነጠል ሌሎች ባዕድ ኃይሎችን ሁሉ አሰባስቦ ከየትም ይሄን ህዝብ እንደ ባዕድ እያዩ ዋናው የጀርባ አጥንት ነው የዚች ሀገር የሉዓላዊነት የአፍሪካ ነጻነት ሲምቦል ለዓለም የሰው ጭቁን ህዝቦች ሁሉ የነጻነት ምልክት የሆነውን ድልና የአርበኝነት ታሪክ ያወረሰን ህዝብ ያንን ደግሞ ጠብቆ እስካሁን ድረስ ያለ በዛ አይነት ጽናቱና ቁመናው ያለን ህዝብ ከምድረ ገጽ ለመፋቅ ከታሪክ እንፍቃለን፣ ከሰው ልጅ አእምሮ እንፍቃለን፣ እናጠፋዋለን፣ እንደ አረም እንነቅለዋለን በሚል የተነሳ የተጀመረ ጦርነት እንደዚህ የሚሉ ኃይሎች አሁን አድዋን ሲያከብሩ በጣም የሚያስቅ ነገር ነው። ይህን በሚሉበት ሰዓት ላይ እነዚህ ሰዎች ኦልሬዲ ከአድዋ ድል፣ ከአድዋ ክብር፣ ከአድዋ እሴት ወጥተዋል። አድዋ እነሱን አይመለከትም። አድዋን የማክበር ሞራልም የላቸው። የትግራይ ህዝብ ጠላቶች ታሪክ የሰራውን የትግራይን ህዝብና ታሪክ የተሰራባቸው የአድዋ ታሪካዊ ቦታዎች በድሮን በመደብደብና በመጨፍጨፍ እንዲሁም የአድዋን እሴት የሚቃረንና የአድዋን ታሪክ የሚያፈርስ ስራ በመስራት የቆየ ቂማቸው እየተወጡ እንደሆነ የሚያሳይ ተግባር እንደሆነም ምሁራኑ ይገልጻሉ። አድዋ በድሮን ማለት ምን እንዳጠፋም የማይገባኝም። ሙሉ ቀን 200 መድፍ ተራራ ግን ገድል የፈጸሙ ናቸው እነዚህ ተራሮች ከባዕድ ጋር በነበረን ጦርነት። ስለዚህ እየተበቀሉ ነው፣ ህዝቡንም ታሪኩንም እሴቱንም አጠቃላይ ሁኔታው ብቀላ ነው የሚመስለው። በድሮ ልክ የሚኒሊክ አይነት የተጸጸቱ ነው የሚመስሉት እነዚህ ሰዎች። የአድዋን ታሪክ የሚያፈርስ ከአድዋ የሚያወጣ አካሄድ የተከተሉ አድዋን ማክበር አይቻልም። ስለዚህ ያንን ነው የምንመለከተው። ይህንን የተዘናጋ የፋሽስቶች አካሄድ ተራ የፕሮፓጋንዳ የመድረክ ቲያትር ወገናቸውን ለማጥፋት አገራቸውን ለማፍረስ የሚጠቀሙበት አገራቸውን አድዋ አገር ነው የመሰረተልን የአድዋ ድል። እነዚህ ሰዎች አገር እያፈረሱ ነው ያሉ። አገር እያፈረስ አድዋን ማከራ አይቻልም።